የአባ አለቃ ያዕቆብ ልቅሶ ዛሬ ታደሰቻለ። ወዳጆቼ ሆይ ድንግል ማርያም በድንግልና ስለጸነሰችው ልጇ ለምን አታልቅስም? ድንግል ማርያም ስለሳመችው ልጇ ለምን አታልቅስም? ድንግል ማርያም አምላካዊ በሆነ አፉ የድንግልና ጡቷን ወተቷን ስለሰጠችው ልጇ ለምን አታለቅስም? ድንግል ማርያም በቤተልሔም በረት ስለተወለደው ልጇ ለምን አታለቅስም? 9 ወር በማህፀኗ ስለተሸከመችው ድንግል ማርያም ለምን አታለቅስም? ራሔልስ እንኳ ፈጽማ ስላልሳመቻቸው ልጆቿ አለቀሰች። ድንግል ማርያም ከቦታ ወደ ቦታ ይዛው ስለተሰደደች ልጇ ለምን አታለቅስ? እንደ ሰው ሁሉ ከቅፏ ስለታቀፈችው ልጇ ድንግል ማርያም ለምን አታለቅስ? መቃብራቸውን ፍጽማ ስላላየሽ ልጆቿ ራሔል ለምን አለቀሰች? ድንግል ማርያም አንድ በሆነው ልጇ መቃብር በር ለምን አታለቅስ? ያማረ ጽህም የነበረው ሽማግሌ ለቅሶ ዛሬ በድንግል ዘንድ ታደሰ። ያዕቆብ ወንድሞቹ ሲያስሩት ወደ ዮሴፍ አልተመለከተም። ድንግል ግን ልጇን በመስቀል ተቸንክሮ ተመለከተችው። ያዕቆብ በርሱ ላይ ያለቅስ ዘንድ በጥልቅ ጉድጓድ እያላላየው። ድንግል ግን በአይሁድ ጉባኤ መካከል ተሰቅሎ ተመለከተችው። ያዕቆብ ዮሴፍን ወንድሞቹ ሲያራቁቱ ታላየም። ድንግል ግን የሚመክራቸው ባጡ በአይሁድ ጉባኤ መካከል ራቁቱን ሆኖ ልጇን ተመለከተችው። ያዕቆብ ልብሱን በሌላ ደም ነክረው ዮሴፍን ወንድሞቹ በሃያ ብር ሲሸጡ ታላየም። በርሱ ላይ ማለቀሰ፣ ልብሱንም ቀደደ። አምላካዊ ደም ግን ማርያም ስለርሱ በመታለቅስበት አለት ላይ ፈሰሰ።
دنگلی های چون لیلاون لبسم لیلی جو هزاری ها لبسود لبسو چونم لیلی راسا چو تکافلو یوسیفون دمو چس بشتو تکزی تزدزدو دکیک اسرائیل گن گیتا چون بشتو تکزی هرا لکسون عال تزدزدون یا یعقوب لجوج وندم ماچو بنگس اگزی تدستو ایود گن ጌታቸው ከመቃብር በተነሳ ጊዜ አልተደሰቱ። ድንግል ሆይ በልጅሽ መቃብር ላይ ያለቀሽው ልቅሶ በእውነት ጥዑም ነው። በመላእክት ዘንድም ድምጽሽ ያማረ ነው። ማርያም ሆይ ልጅሽን በሹማምንቱ በመኳንንቱ መካከል አቆሙት። ሊቃነ ካህናት አይሁድ ፈረዱበት ብለው በነገሩሽ ጊዜ ምን ተሰማሽ? ማርያም ሆይ ልጅሽ ከተከበረ ልብሱ ተራቁቶ በፍርድ አደባባይ ነው ምን ታደርጊያለሽ? የያቄም ልጅ ሆይ ልጅሽ በኢየሩሳሌም አደባባይ ብቻውን መስቀሉን ተሸክሟል። ወደ እርሱ የሚቀርብም የለም። ከዚያ ተቀምጠሽ ምን ታደርጊያለሽ? ያና ርግብ ሆይ እነሆ ልጅሽን በቀራንዮ እየሰቀሉት ነው አንቺ ምን ታደርጊያለሽ? የዳዊት ዘር ድንግል ሆይ ልጅሽን ለምን በመስቀል ሰቀሉት? ድንግል ሆይ በእውነት በዮሐንስ ቤት ያለቀሽው ልቅሶ አሳዛኝ ነው። ዛሬ ደረሰው ይህ ታላቅ ዜና መሪር ነው። እስራኤላውያን ለሆኑ ያዕቆብና ዩ ከተነገራቸው ዜናስ እንኳን ይመራል። ዛሬ ወደ እኔ የመጣው ይህ ዜና ድንቅ ነው። ልጅ ሆይ ሀገሩን ባቃጠሉ ጊዜ ለሎጥ ከነገሩት ይልቅ ይህ ያስደንቃል። ከኔ ደረሰች ይህች ክፉ ስብከት የምታስደንቅ ናት። ልጅ ሆይ ከነገሩን ከእስራኤል ሀያላን ሞት ይበልጣል። በዚህ ክፉ ሁኔታ ወደ እኔ ለመጣው ለዚህ ዜና አንክሮ ይገባል። ልጅ ሆይ ስታረጋጋኝ እነሆ 30 ዓመት ነው። እቆጣ ዘንድም አልተቻለኝም። አንድ ቀን እንኳን አላመንኩም። ዛሬ በአንተ የደረሰውን ትነግረኝ ነበርና። ልጅ ሆይ የሐዘኔ ምክንያት ሶሎሜ ናት። እኔ ሹሙን እንዳላዩ ፈጽሞ ከቤት አልወጣም ነበርና በፍራጁ ፊትም አልቆምም ነበርና የሊባኖስ ራስ ሲቆርጡ ወንበዴውንም ሲገድሉ አላየሁም። ቀራኒውን ጎልጎታንም አላውቅም ነበርና ዘውትር በሚጣሉት ዘንድም አልቆምኩም ነበርና ልጅ ሆይ ክፉ ፍርድን አላየሁም። በፍርድ ዙፋንም ፊት አልቆምኩም። ልጅ ሆይ ባንተ ላይ ያደረኩትን በደል አላውቅም። እኔ በዮሐንስ ቤት ነበርሁና። ልጄ ወዳጄ ሆይ አንተ ግን በሊቀ ካህናቱ በሐና ጸዴ ነበረ ዜና መራራ ነው። ልጄ ሆይ በናዝሬት ስለመወለድህ የነገሩኝ ሐዘኔን ከእኔ አስወግድ። ዛሬ በኢየሩሳሌም ክፉ ዜናን ነግረውኛልና በመጀመሪያ በዮሴፍ ቤት ትምህርት ይደርሶኛል። ዛሬ ደግሞ በዮሐንስ ቤት የሐዘን ዜና ደረሰኝ። ልጄ ሆይ እኔ በልቤ ደስት ነበር። ዘወትርም በዓልና ክብር ዘንድ ነገ ፋሲካ ይሆናል ወደ እርሱን ሄዳለን ፋሲካ ደረሰልኝ እለም ነበር። ልጄ ወዳጄ ሆይ በዓሌ ወደ ልቅሶ ወደ ሐዘን ፋሲካይም ወደ ልባይ መከራ ተመለሳለች። ድንግል ማርያም በዮሐንስ ቤት ሳለች ስለ ልጅዋ ካመጡላት ዜና የተነሳ ይህን ሁሉ ሐዘን ታዝን ነበር። Oh,
ብዙ መከራ ሳለፋ እስካሁን ድረስ ቆይቻለሁ። በምንም አይነት እንደውጭ ቤተ ክርስቲያን ጥላለሁ የሚል ሰው ራሱ ወርቃታል እንጂ በምንም አይነት ልትወርቃ ትችላለህ። We have seven monasteries in general in Jerusalem and outside Jerusalem. እንደና የሆነ ፀሐይዋ ላይ ፀሐይዋ ክብ ፀሐይዋ ክብ እንትናዋ ላይ ሰርክሏ ላይ የጉርድ ፎቶግራፍ ታይ ያው ዮሐንስ በማይበረቅ ዱሳ